ጌታ ኢየሱስ ዘመናችሁን ይባርክ አባቴ ወንድና ሴት ልጆች እንግዲህ ዛሬ ደግሞ ቀጣዩን ክፍል ነው ምን ከታተለው የግላትያን ቤተክርስቲያን አካሄድ ያጠናን ነበር በግላትያ ቤተክርስቲያን ውስጥ ሐዋርያ ጳውሎስ በተጀመሩበት ንጹህ ትምህርት ላይ እንዴት ልውጥ ወንጌል ገብቶ የህይወት ቆመናቸውን እንዳዛነፈባቸው በመንፈስ የሆነውን በስጋ ከመሆነው ለመለየት እስከማይችሉ ድረስ እንዴት እንደ ተጠቁ ያስረዳ ያነቃቸው ነው ያለው የተካፈሉትን መንፈስ እንዴት እንደነበረ ከህግ ጋር የነበረውን የተናንትናውን ስርዓት አጠቃላይ አስተምሮቱ ምን እንደሆነ ህግ በራሱ ሞግዚት እንጂ አባት እንዳልሆነ ያሳያቸዋል። ለዚህ ነው ሲነግራቸው just የንጉስ ልጅ አያችሁ ልጅ በነበረበት ወራት ሁሉ ምንም እንኳን ዘሩ የንጉስ ቢሆን ከሞግዚት በታች ከባሪያ ሳይበልጥ ይኖራል አለ። ልጅነቱ ዘሩ የንጉስ ነው ግን ልጅነት የሚባለው ችግር ከባሪያ በታች እንዲኖር አድርጎታል። መልኩን አይነቱን ዘሩን እንዳያስረዳ አድርጎ ተጭኖታል። ይሄንን የንጉስ ዘሪዞ የባሪያን ስርዓት እንዲኖር ያደረገው ልጅነት ስለሆነ ከዚህ ተጽኖ ነጻ ለመውጣት ያለው ብቻኛ ማራጭ ማደግ መብሰል የሚለው ነገር ነው። የባርነትን መልክ የምትገፉበት ጉልበት መብሰል ነው ማደግ ነው። ስለዚህ ክርስትና መጀመራችሁ ትክክል ነው ነገር ግን የጀመራችሁትን ህይወት በእድገት ካለወጣችሁት ካላበሰላችሁት ግን በጣም ትጎዱበታላችሁና ለገላትያ ቅዱሳን የሚናገረው ይሄ ነው። አባቱስ ከቀጠረለት ድረስ ቀን ድረስ ከሞግዚት በታች ይቀመጣል ካለ በኋላ እኛም አያችሁ ለአዲሱ ኪዳን የተቀጠረው የአብ ቀን እስኪደርስ ድረስ ከህግ በታች ህግ ሞግዚት ሆኖ አስቀምጦናል ነው። አሁን ግን ቀኑ ደርሷል። አባት የቀጠረው ቀን ደርሷል። በመስቀል አብረክቷል። ከህግ በታች የነበረው ሊዋጀን ክርስቶስ ከህግ በታች ሆኖ መጥቶ ምን አርጓል? የህግን ወደ ፍጻሜ አድርሶታል። ስለዚህ በተፈጸመ ህግ ነው የመጣ ነው። የተረፈ ህግ የለም በክርስቶስ ያ ረካ የህግ ቃላት ትእዛዛት የለም። ስለዚህ ህግ ረክቷል ህግ ተፈጽሟል። ስለዚህ ህግ በነፍሳችሁ ላይ ህግ መሆን የሚያበቃለት ስትፈጽሙት ነው። ስለዚህ እኛን ወክሎ ክርስቶስ ፈጽሞታል። ስለዚህ ከህግ በታች ነው ክርስቶስ ኢየሱስ ከህግ ስርዓት ሊፈታል ምን አድርጓል? ህግ ያለውን ሁሉ አድርጓል። ስለዚህኛው ህግ ተከሱኛላችሁ ያለው ክርስቶስ ኢየሱስ በመኖርም በመቀጣትም ህግን አርክቶታል። ስለዚህ ከህግ በታችም አሁን ተፈተናል። ስለዚህ ልጆች ነን። አሁን የሞግዚት አገልግሎት አቅቶ የልጅነት ህይወት በርቷል ነግቷል ነው የሚለው። እንግዲህ የመጣባቸው ትምህርት መልሶ ወደ ነበረበት የህግ የሞግዚት አገልግሎት ራስን እንደ ልጅ በነጻነት የማንቀሳቀስ አቅምን የሚገፍ እንደ ባሪያ እንድትንቀሳቀሱ የሚያደርግ በክርስቶስ ያለቀውን ጽድቅ ተቀላቅላችሁ ከመርካት ይልቅ የራሳችሁ ጽድቅ ፍለጋ በህግ ትእዛዛት ስር ራሳችሁን ለማሰማራት መገደድ የሚባለውን ሌላ አይነት ተጽኖ ውስጥ ገብተው ባያቸው ጊዜ ወንጌል ተለውጧል አለ። ወንጌል ተለውጦባቸዋል። ስለዚህ ቀጥተኛ ወንጌል የተለወጠ ወንጌል ለሁለቱም እኩልና ቅርብ ከሆናችሁ ሚስጥሩ ልጅነት ነው ብሎ ሐዋርያ ጳውሎስ ከልጅነት መውጣት ማደግ የሚለውን ነገር እንደ መፍትሄ ያስቀምጠዋል። የመሰረታዊ ነገር ነው። ለዚህ ነው ባይብል ሲናገር በነጻነት ልንኖር ይላቸዋል። ምዕራፍ 5 ቁጥር 1 ላይ በነጻነት ልንኖር ክርስቶስ ነጻነትን አወጣን ካለ በኋላ እንግዲህ ጸንታችሁ ቆሙ። ምን ላይ? ነጻ ባወጣችሁ እውነት ላይ፣ ነጻ ባወጣችሁ ትምህርት ላይ፣ ነጻ ወጣው ባላችሁት የሰማይ ሐሳብ ላይ ጸንታችሁ ቆሙ። አያችሁ ጤናማ ትምህርት የምትሰሙት ገባኝ የምትሉት ብቻ አይደለም። ገባኝ ባላችሁት እውነት ላይ ጸንቶ ተተክሎ መቆየት መቆም የሚባል ነገር በኃላፊነት ይፈልጋል። አሁን ብዙ ጊዜ ዕውቀት መቀያየር እንጂ በገባን ዕውቀት ላይ ጸንቶ መቆየት የሚባለው ነገር እየረሳን የመጣን ይመስለኛል። አሁን ያለው ጄኔሬሽን እንደነው አዲስ ፈላጊ እንጂ እውነት ላይ የመቆም እውነትን የመጠበቅ ኃላፊነቱን የዘነጋ ነው። ባይ ዘ ወይ ልምምዶቻችንም እንደዛ ነው የሚያደርጉት። አዲስ ልምምድ፣ አዲስ ቅባት፣ አዲስ አሰራር፣ አዲስ አነጋገር፣ አዲስ የቸርች የአምልኮ ሲስተም፣ አዲስ ያዘማመር ስታይል፣ አዲስ እና እንደዛ ነው ብዙ ጊዜ የምናስበው። እና የተለወጥን ያደግን የሚመስለን ነገር ስለዋወጥ ነው። ወንጌል የምትለውጡት ፓርት የለም። ላያረጅ ሆኖ በነፍሳችሁ አንድ የተተከለ የእግዚአብሔር ሐሳብ ነው። ስለዚህ ሐዋርያ ጳውሎስ አዲስ መፈለግ በራሱ ማደግ ሳይሆን ባርነት ነው የሚለው። በነጻነት እንድትኖሩ ክርስቶስ ነጻ አውጥቷችኋል ነው። ከክርስቶስ ያያችሁት፣ ከክርስቶስ የሰማችሁት፣ ከክርስቶስ የተካፈላችሁት ህይወት ነጻ አውጥቷችኋል። ስለዚህ ጤናማ ትምህርት፣ ክርስቶሳዊ የሆነ ትምህርት ነጻ አውጥቷችኋል። እዚህ ነጻነት ላይ ጸንታችሁ ቆሙ ነው። ይህንን እውነት ነጻ የሚያወጣ እውነት፣ ጤናማ የመጽሐፉ እውነት ስትለውጡት ባርነትን በህይወታችሁ ላይ የመድገም ያክል ውጤት ስላለው እንደገና በባርነት ቀንበር አትያዙ ብሎ ይህን ይናገራል። ለዚህ ነው እውነት ተነግሯቸው ነፃ እንደወጡ ስለሚያውቅ ሐዋርያ ጳውሎስ በዛ እውነት ውስጥ ጀምረው በተጀመሩበት እውነት ላይ ለመቀጠል አቅም እንዳጠራቸው ባየ ጊዜ የማታስተውሉ የገላትያ ቅዱሳን ብሎ ይናገራል። አሁን ጀጅ የሚያደርገው
ለተለወጠ እውነት ለተቀየረና ለተጣመመ ለተዛነፈ ትምህርት ቅርብ የሆኑበትን ሐሳብ ነው ጀጅም ያረጋው አታስተውሉም ወይ ብሎ የማታስተውሉ ብሎ ይናገራል። ምን ማለት ነው? ለተለወጠ እውነት ቅርብ ያደረጋቸው ማስተዋል የሚባለው ማንነታቸው ላይ ድካም ስለታየ ነውና አታስተውሉም ወይ ነው የሚላቸው። የተካፈላችሁት እውነት ጤናማ እውነት በነካችሁ ሰሞን ያገኛችሁት እረፍት የተካፈላችሁት መንፈስ ደስታ ይሄንን እንዴት ትኩረት አሰጣችሁትም በምን አይነት ፍጥነት ነው ወደዚህ ልዩ ወንጌል ፈጥናችሁ የገባችሁት ብሎ እደነቃለሁ ይላል። ገርሞት ነው የሚጽፈው። ይቻላል ወይ ሰው ጤናማ ትምርትና እውነት ከሰማበት ፍጥነት በኃይለኛ ስፒድ ደግሞ ወደ ልዩ ወንጌል ሄደበት ጉዳይ በጣም ይደንቀኛል ነው የሚለው። ወዳጆቼ ልዩ ልዩ የሚባል ወንጌል የለም። ወንጌል አንድ ነው ባካችሁ። ወንጌል አንድ ነውና ብዙ ጊዜ ልዩ ነገር ነው የምንፈልገው። what is new የዘመናችን ህመም ነው። ምንድን ነው አዲስ ነገር? አዲስ ልምድ፣ አዲስ አሰራር፣ አዲስ ነገር መናፈቅ የዘመናችን ችግር ነውና ሁሌ አዲስ ነገር በፈለግን ቁጥር ባይ ዘ ወይ ሁሌ አዲስ ይፈልጉ ነገር ሰዎች የቀደመውን ያስረጁ ነው። ለምሳሌ ብሉይ ሐዲስ ሁለት ኪዳን አለን። ብሉይ አሮጌ፣ ሐዲስ ደግሞ አዲስ ነው። ለምሳሌ ብሉይ ኪዳን አሮጌ ማለት ነው። ብሉይ አሮጌ ማለት ነው። ሐዲስ ደግሞ አዲስ ማለት ነው። ብሉዩን አሮጌውን ምን አሮጌ አስባለው ካላችሁ እድሜው አርጅቶ አይደለም። እድሜው ስላረጀ አይደለም። ብሉይ ኪዳን አሮጌ ተባለው በደም ስሙኝ። ብሉይ ኪዳን አሮጌ ተባለው እድሜው ስላረጀ አይደለም፣ አዲስ ስለመጣበት ነው። የአዲሱ መምጣት ነው የቀደመውን ያስረጀው። አማራጭ የለውም። አዲስ ሲመጣ የቀደመውን ያስረጃል። አሁን ተመልከቱ፣ ንጹህ ወንጌል ተቀበለዋል። ልዩ ወንጌል ሲመጣ የንጹህ ወንጌል ያስረጀባቸው፣ በንጹህ ወንጌል ውስጥ ማረፍ አቃታቸው። አንዳንድ ሰዎች ኖርማል የቸርች ስርዓት ደክሟቸዋል። የለውጥ የለም ሁሌ አንድ አይነት ነገር ምናምን ነው የሚሉት። ምን ይምጣ በቃ ጤናማ ቸርች እኮ ሁሌ አንድ አይነት ነው መሆን ያለባት። በየቀኑ መለወጥ የለባትም። ፋሽን በመጣ ቁጥር የምትቀየር ዘመናዊ የሆነ ላይፍ ስታይል አይደለም ቸርች። ሁሌ ያው ነው፣ ሁሌ አንድ አይነት ነው። ለዚህ ነው ሐዋርያ ጳውሎስ ለአይሁድ የሚስበከው፣ ለግሪክ የሚስበከው። ለምን የሚስበከው? ትምህርቱ አንድ ነው፣ ኢየሱስ ነው። ሌላ እንዳላውቅ ቆርጫለሁ አለ። በቃ የሚታወቅ የለም። ልወቅም ብል እቀይር ይሆናል እንጂ ትምህርት፣ አያችሁ፣ ጤናማ የእግዚአብሔር ሐሳብ የሚቀየር አይደለም። ስለዚህ ሁልጊዜ አዲስ የሚናፍቁ ሰዎች ለወንጌል ለሚያጣሙ እግረኞች ሰዎች ሰለባ ነው የሚሆኑት። ያ በጣም ከባድ ነው። የተሰጣችሁን አጽንታችሁ መያዝ የሚባለው መሰረታዊ ነገር ነው። ለዚህ ነው በፊት በትጋት ለእውነት ታዘዙ ነበር፣ በመልካም ትሮጡ ነበር አለ። አያችሁ፣ በመልካም ትምህርት፣ በመልካም እውቀት፣ በመልካም መንፈሳዊ ምልልስ ትንቀሳቀሱ ነበር። ለእውነት እንዳትታዘዙ ማን አዚም አደረገባችሁ አለ። ለእውነት እንዳትታዘዙ ያደረጋችሁ አዚም ነው ብሎ ይናገራል። አዚም ምንድን ነው ካላችሁ እውነታ ላይ በደመ ነፍስ መኖር ነው። አንዳንድ ሰው አዚም ተደርጎበታል ሲባል ደንዝዟል ማለት ነው። እያለ ያለበትን ሁኔታ አያውቀውም ማለት ነው። ልክ አንዳንድ አነስቴዥያ እንደወሰደ ሰው በተገለጠው ዓለም ላይ ነቅቶ የሌለ ሰው አዚም ይባላል። በቃ አዚም ነው፣ ፍዝዝ ድንግዝ ያለ ነቅቶ ሊሰማው ለተገባ ትምህርት፣ ንጹሕን ትምህርት በፈዘዘ አእምሮ የሚያዳምጥ ማለት ነው። በጌታ በኢየሱስ ይሄ ለእውነት የሚያንቀላፋ ክፉ አዚም መንፈስ የተወጋ ይሁን ከህይወታችሁ ላይ። ኢን ዘ ማይቲ ኔም ኦፍ ጂሰስ፣ አሁን እንኳን እየሰማችሁኝ ለምናገረው እውነት የሚያፈዝ መንፈስ የተመታ ይሁን። የሆነ ገብቷችኋል? የሌላ ነገር ሲወራ ንቅት የሚል ገብቷችኋል? የሆነ ትምህርት የሆነ ታውቋት የለ የምትባለዋን ደስ የምትላችሁ ነገር አለች እኮ በቃ የሆነ እዛ ጋ ያለው ምናምን ተብለን በቃ ተፈጸመ አልተፈጸመ ዝም ብሎ እሱ እንወደዋለን። አሁን ግን የሚተክላችሁን ክርስቶስን ማዕከላዊ አድርጎ የሚያንጻችሁን ሲወራ ግን ካዛጋ እንቅልፍ ካለ ዝጋው ካለ ይሄን አቋርጥና ፊልም ክፈት ካለ እሱ መንፈስ ነው። ዛሬ አይሳካለት በጌታ በኢየሱስም አያገኛችሁም። ሃሌሉያ ክብር ለእግዚአብሔር ይሁን። እና ምልክቱ ምንድን ነው? አዚሙ ተብሎ ሲጠየቅ ለእውነት እንዳትታዘዙ መጫን ነው። እውነት አለ። ለእውነት ለምን ሰዎች አይታዘዙም ካልን እውነት የምትታዘዙት እውነት ትእዛዝ የሚወጣው እውነት አንተን ታዛዥ አድርገው የሚያገኝ ሲገባህ ነው። ሲገባችሁ ነው እውነት እናንተን ገቨርን ማድረግ የሚጀምረው፣ እንቅስቃሴያችሁን መቆጣጠር የሚጀምረው። ያልተስተዋለ እውነት ገዢ ሊሆን አይችልም እናንተ ላይ። ላልገባህ እውነት አትገዛም።
ይደግማል ያልገባህ ለውነት አትታዘዘው አትገዛለትም ስለዚህ ለውነት እንዳትታዘዙ ሲል ለውነትን ካልታዘዝነው አልገባንም ማለት ነው በደም ስማኝ ለውነትን ካልታዘዝነው አልገባንም ማለት ነው ለውነት ለምን አልገባንም ከተባለ ደግሞ አዚም ነው ማለት ነው አያችሁ ለውነቱ ሲነገር አዚም ከመጣ አይገባም ለውነት ተነግሯል ግን ለውነት ሆኖ አንተ ጋር አይገባም ለውነት ካልገባህ ደግሞ አትታዘዘው ስለዚህ የገላትያ ቅዱሳን አልታዘዙም እውነትን ያልታዘዙት እውነት ስላልገባቸው አይደለም የተሰጣቸው እውነትን አዚም ስለቀማቸው ነው በጌታ በኢየሱስም ሆን ብሎ እውነትን የሚቀማ መንፈስ የተመታ ይሁን እውነትን የሚቀማ ለምምድ ከህይወታችሁ ከቤታችሁ የተወገደ ይሁን አሜን በሉ በጌታ በኢየሱስ ክርስቶስም እውነት ሲባል መጥቶ አዚም የሚጥል አያችሁ ለእውነት እንዳትነቁ እውነተኛ ፍቅር እውነተኛ ቤተክርስቲያን እውነተኛ ህብረት እውነተኛ መያያዝ እውነተኛ አገልግሎት የሚባል ዓለም ላይ ሆን ብሎ የሚያደክም መንፈስ አንዳንድ ጊዜ ለጤናማ ቸርች እንቅልፋም የሆኑ ሰዎች ለሚዘረፉበት ቸርች ግን ወገባቸውን ታጥቀው 24 ሰዓት ይሩታቸው አላችሁ ይሄ በጣም ትልቅ አደጋ ነው ብዙዎች የተያዙበት ቀንበር ነው ዛሬ የተሰበረ ይሁን በጌታ በኢየሱስም እውነትን የሚቀማ አዚም የተመታ ይሁን ይሄን ነው ጳውሎስ የሚናገረው በፊት በመልካም ትሮጡ ነበር አያችሁ የገባችሁ እውነት መልካም የሚባል ሩጫን በነፍሳችሁ ላይ ፈጥሮ ነበር አሁን ግን በመልካም መሮጥ አቁማችሁ ለውነት እንዳትታዘዙ ሆናችሁ ፈዛችኋል ይም አዚም ነው ብሎ ይናገራል ለውነት እንዳትታዘዙ ማናዚም አደረከባችሁ የጳውሎስ ያቄ ነው ለማንኛውም እነሆ ካስቀመጠ በኋላ በዋናነት የሚያስቀምጠው ነገር ምንድነው የአዲሱ ኪዳን ብልጫ ምንድነው ነው ካረጀው ኪዳን ለምምድ በበለጠ የአዲሱ ኪዳን ብልጫው ምንድነው ሲባል የጸጋ ኪዳን መሆኑ ነው የጸጋ ኪዳን መሆኑ ነው እግዚአብሔር ለሥራ ሳይሆን ላለቀ ደስታ እኛን የጠራበት ድምጽ ነው አዲሱ ኪዳን በክርስቶስ ማረፍ በክርስቶስ ያለቀውን አንደርስታንድ ማድረግ በቤተ ክርስቲያኖስ ባለቀ ህይወት መኖር መመላለስ ያንን አጥብቆ መያዝ ተመልከቱ ይሄ አንዳንድ ሰዎች እውነትን የያዙ ይመስላቸው ቸርች ስላልለወጡ ነው አንዳንድ ሰዎች በቃ የተጠመቁበት ቸርች ነው ያሉት በቃ ቸርቹ ስላልቀየሩ እውነትን ያዙ ይመስላቸዋል ኖ አዳራሹን ያስከው እውነትም ይተበቀው ቸርች በመለወጥ ባለመለወጥ አይደለም ባይዘወይ ነው ቸርች መለወጥ ብዙ ማይታየኝም ያው እኔም በግሌ ጡጦ የጣልኩበት ቸርች ነው አሁንም ያለውትና ትልቁ ፓሽን አይደለም እሱ እና ብቻ ቸርች ትግባን መጀመሪያ ቸርቿ ትግባን እሱ ነው ቸርች ምንድን ነው ተሷ ትግባን ይሄ እውነት የሚተበቀው በእውቀት ነው ስታቆት ነው እውነት የሚጠበቀው ስለዚህ ሰይጣን እውነትን የሚቀማን በእውቀት ነው ለምን እውነት የኛ ሆኖ በእውቀት ስለሆነ አዳምን እንዳትረሱብኝ በገነት የኖረው በእውቀት ነው አትብላ የሚባል እውቀት በመታዘዝ ነው የኖረው ስለዚህ ያኖረው እውቀት አለመብላት ከሆነ ኑሮን የቀማው ሰይጣን በማስበላት ነው ማለት ነው ኑሮው የሱ የሆነው በመታዘዝ ነው አትብላን ባለመብላት ህይወቱ ከቀጠለ ያን ህይወት የቀማው አትብላን በብላ ለውጦ ነው ስለዚህ የኖርከውን በእውቀት ነው ይህን መኖር የምትቀማው በእውቀት ነው ይሄንን መሰረታዊ ነገር በደንብ እንድሰሙ ይፈልጋለሁ ስለዚህ የተሰጣችሁለት የትምህርት አይነት ምንድነው የተጠጋችሁት የትምህርት አይነት የልባችሁን ጆሮ የከፈታችሁለት የትምህርት አይነት ምንድነው ነው እሱ በጣም መሰረታዊ ነው ለዚህ ነው ሐዋርያ ጳውሎስ ማንንም ይሄን ንጹህ ትምህርት ወደናንተ ባያመጣ ይላል ባያመጣ አያችሁ በሐዋርያት የተሰጠው ጤናማ ትምህርት ወደናንተ ባያመጣው ወደ መድረካችሁ ወደ ፑልፒታችሁ ወደ አዳራሻችሁ ሌላ ብላርጋችሁ ወደ እንግሊዝ በእናንተ ልክ ላውራው ወደ ዩቲዩባችሁ ባያመጣው ወደ ቴሌቪዥናችሁ ባያመጣው ወደ ሞባይላችሁ ባያመጣው በክብር በጽድቅ ማዳችሁ ተካፋይ አይሁን በቤታችሁ አትቀበሉት ለምን ከአመጻው ጋር ተተባበራላችሁ ምን ይያልኳችሁ ነው እኔ እንኳን ከእናንተ ጋር የተባበርኩ ነው የስ ቄስፍቄ መጣ ምናን ብላችሁ ከተባበራችሁኝ በትምርቴ ያስኳችሁ ነው እኔና እናንተን አንድ የሚያደርገን ትምርቴ ነው ስለዚህ እኔን ከመቀበልህ በፊት ምን አይነት ትምርት ወዳንተ አመጣው ነው አየ እኔን ልብን ከፍተ ለመቀበል ወዳንተ ያመጣውበት ትምርት ነው መፈተሽ ያለበት አሰባበኬ አነጋገሬ ምናምን ከሆነ እሱ ዓለማዊነት ነው እሱ ኢንተርቴይንመንት ነው ድራማ ነው ጌታ ከዚህ ስንፈና ይጠብቃችሁ አንዴ ስብከቱ ይጥመኛ ኖ እሱ አይደለም በሚጣፍጥ ስብከት ውስጥ ምን አይነት ዕውቀት ወዳንተ አመጣ ነው በመረዋ ድምጹ ምን አይነት መዝሙር ግጥሙን ወዳንተ አመጣ ነው እንዳትተለሉ ዜማ ላይና ሙዚቃ ላይ እንዳትቸወዱ ከሁለቱ ተርፋችሁ አይዲያው ምንድነው የነገረኛለው አያችሁ ወይን ጠጅ እየጣፈጠ ይገባል ይላል ከገባ በኋላ ግን ሰውየውን ቀልቡን ይወስደዋል ተስተካክሎ ይወጣው ሰው የተንገዳግዶ ይመለሳል አያችሁ ሰካራም ባስገባው ነው የተንገዳገደው
የዘመኑም አማኝ አሁን ህይወቱ የተንገዳገደው ባስገባው የትምህርት አይነት ነው። ገብቶ ያንገዳገደን ትምህርት የተደፋ ይሆን በጌታ በኢየሱስም የተደፋ ይሆን። ሲስተማችን ሁሉ ለቆ ይውጣ በኢየሱስ ክርስቶስም። ሃሌሉያ ሃሌሉያ። እና ይሄን በጣም ማሰመቻል አለብን። ይሄ ትምህርት የሚለው ነገር መሰረታዊ ነው። እንግዲህ ትምህርታችን በህይወታችን ላይ የሚያመጣው ተጽዕኖ ይሄን ያህል ከባድ ከሆነ፣ የተገለጠ ዓለማችንን ምልልሳችን የመቃኘት ጉልበቱ ከባድ ከሆነ፣ እንዴት ነው በግል ህይወታችን ማምለጥ የምንችለው የሚለው ነገር ጥቂት ከጢሞቴዎስ ሁለተኛ ምዕራፍ 3 ላይ ሐዋርያ ጳውሎስ ለልጁ ለጢሞቴዎስ ከተናገረው ምክር ተነስተን ያንን ሐሳብ እንደ ቀጣይ መፍትሄ አድርጌ ወደ እናንተ ማምጣት አሰብኩኝ ዛሬ። ያ ምንድን ነው የሚለው? ቁጥር 12 ላይ እንዲለዋል ምዕራፍ 3 ሁለተኛው ጢሞቴዎስ፣ በእውነትም በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ አለ። ይሄን በደም ስሙኝ። በእውነት ይላል። አያችሁ፣ በጤናማ ትምህርት በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ ለሚወዱ። አሁን ተመልከቱ፣ እነዚህ ሰዎች እየመሰሉ ብቻ ሳይሆን መኖርን ፈልገዋል። እግዚአብሔርን መምሰል እንዴት ቻሉ ሲባል በክርስቶስ ኢየሱስ ነው ይላል። በእውነት በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ አለ። አሁን ተመልከቱ፣ እግዚአብሔርን የምንመስልበትን ኑሮና ምልልስ የሚያገናኘን በክርስቶስ መሆናችን ነው። ሴንተሩ ክርስቶስ መሆን መቻል አለበት። ክርስቶስ ለአንዳንዶች ያው እንደምታውቁት ዝም ብሎ የሚበላ የሚጠጣ የሰላሳ ምናምን ዓመት አይሁዳዊ አድርገው ነው የሚያስቡት። ነው እሱ አይደለም። ክርስቶስ ህይወት ነው ብራዘር። ለሰነፍ ነው ሰውዬ፣ ለአማኞች ህይወት ነው። የትም ቦታ ኢየሱስ ሰውየውን አውርቶ አያውቅም። እኔ ህይወት ነኝ፣ የህይወት ውሃ ነኝ፣ የሚያምንብኝ ቢሆን ህይወት ይሆንለታል፣ ከሆዱ የህይወት ውሃ ወንዝ ይፍለቀለቃል እያለ ራሱን ወደኛ ያስጠጋው ህይወት ሆኖ ነው። አየ እንጂ ሰውዬ ሆኖ አይደለም የመጣው። ብዙዎቻችን ሰውዬውን ነው የምናየው፣ እሱ ህይወት ነው። አየ ክርስቶስ ሰውዬ ከሆነ የምትከተለው ነው የሚሆነው፣ ህይወት ሲሆን ግን የምትኖረው ነው የሚሆነው። በደም ስሙኝ፣ ኢየሱስ የምከተለው ግለሰብ አይደለም፣ የምኖረው ህይወት ነው። ደግሞ አለው፣ ኢየሱስ የምከተለው አንድ አይሁዳዊ ሰው አይደለም፣ የምኖረው ህይወት ነው። ለምን? እሱ ህይወት ነው የሰጠኝም መጥቶ ህይወቱን ነው። ለዚህ ነው በታላቅ ድምፅ ጮሆ በመስቀል ላይ ህይወቱን ሰጠ ነው የሚለው። በሌላም ቦታ ልጁ ያለው ህይወት አለው የመጽሐፉ ምክር ነው። ስለዚህ ልጁ ካለ የሆነ ሰውዬ አይደለም ያለ፣ ህይወት ነው ያለ። ጂሰስ ህይወት ነው፣ ግለሰብ አይደለም። አደራችሁን እንደዛ እንዳታስቡ። እንደ ሰፈራችሁ ሰውዬ አታርጉት። የሃይማኖት ጀማሪ የሆነ ሰውዬ ይመስላችኋል። ለዚህ ነው ብዙዎች በክርስትና ኮንፊውዝድ የሚሆኑት። ለእኛ ህይወት ነው ትስላችኋል። ማን ነው ሲባል የጠራቢ ልጅ ምናምን አሉ። ለአንዳንዶች እስቲል የጠራቢ ልጅ ነው፣ እስቲል የማርያም ዮሴፍ ምናምን የሰፈር ልጅ ነው። አያችሁ፣ ለአንዳንዶች ለአንዳንዶች ግን የህያው የእግዚአብሔር ልጅ ነው። ራሱ ምንጩ ይለያያል። ክርስቶስ እንዲህ ነው፣ አብስትራክት ነው። ያለ እምነት ካየው ሰውዬ ነው፣ በእምነት ስታየው አምላክ ነው። ልክ የጌታ እራት ያለ እምነት ስታየው ቂጣ ነው፣ ወይን ነው። ዊዝ ፌዝ ደግሞ ስታየው ስጋና ደም እንደሆነው ማለት ነው። ይህን ነው ማሰብ ያለባችሁ። ልክ አሁን ክርስቶስን የምትካፈሉባቸው ቦታዎች ሁሉ አብስትራክት ናቸው። ለምሳሌ ፓፕቲዝም፣ አሁን ጥምቀት ስታስቡት እንደ ዶክትሪናችሁ ቢለያይም ያው የኔ ዶክትሪን ይታወቃል። እና ምንድነው ለአንዳንዱ ዝም ብሎ የሚቦራጨቅበት ውሃ ነው፣ አያችሁ። ለአንዳንዱ ግን በእምነት ሲያየው ውሃ ብቻ አይደለም፣ ገላን ከታጠብክበት ውሃ የሚለየው ምንድን ነው? እዛ ውስጥ ክራይስት መኖሩ ነው። ማስረጃ ካልከኝ ገላን ስትታጠብ ያልተሞላውን መንፈስ ቅዱስ ስትጠመቅ ትሞለዋለህ። ገላን ስትታጠብ ያልጮኸ አጋንንት ስትጠመቅ ይጮኋል። ሶ ውሃ አያጮህም። ውሃ ቢያጮህ ኖሮ የገላህም ውሃ ያጮህ ነበር። ሶ ዜር ኢዝ ሰምቲንግ፣ እዛ ቦታ ይሁን ነገር አለ ማለት ነው። በእምነት ስትከፈቱ መንፈሳዊ መገኘት እዛ ጋር እንዳለ ይገባቸዋል። ስለዚህ ተራ ውሃ ውስጥ መግባትና መውጣት እንዳልሆነ ታስባለህ። ይህም በኮቴሽን የያዘው ብዙ የሚያደባድብ ርዕስ ነው። ሜይ ቢ እንግዲህ ጸባያችሁን አይቼ በዙም ፋሚሊ ላይ አስተምራችኋለሁ። ባይብል ዶክትሪን ስንማር ይህን በደንብ አሳያችኋለሁ። እና ነገሩ ነው እየተናገርኩ ያለሁትኝ የምንድን ነው በክርስቶስ ኢየሱስ ላይ ያለው አጠቃላይ ማንነት ህይወት ከሆነ፣ ይህን ጥቅስ ይዘን ክርስቶስን አሁን እንደ ግለሰብ ሳይሆን እንደ ህይወት አስተውለ ነው ከመጣን በእውነት በክርስቶስ ማለት በክርስቶስ ህይወት ማለት ነው። እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። አላያችሁ? በክርስቶስ እግዚአብሔርን እየመሰሉ ለመኖር ለሚወዱ እንዴት ነው እግዚአብሔርን እየመሰሉ የሚኖርበት የህይወት ካራክተር የት ነው ሲባል በክርስቶስ
ክርስቶስን ሰተ እግዚአብሔርን የሚያረካ ህይወት ባለቤት ልትሆናት ይችላል። ክርስቶስን ጋርደንብህ እኔው ሰብኬ እኔው ዘልየብህ እኔው ታጅቤብህ እኔው ገነኘብህ ማን ኦፍ ጋድ እኔ ነው ብለህኝ ክርስቶስን ጋርጀብህ እግዚአብሔርን የሚመስል ኑሮ ሊገኝብህ አይችልም። ብዙ አማኞች ለምን እግዚአብሔርን የሚመስል ህይወት ጎደላቸው ካላችሁ ፑልፒቱ ጀርባ የቆምነው ሰዎች ክርስቶስን ስላላሳየናቸው ነው። መዝሙራችን ስብከታችን እንደምትበሉ እንደምትጠጡ እንደምታገቡ እንደምትወልዱ እንደምትቀይሩ ቤት እንደምትገዙ እንደምትሻሻሉ እንደምትበለጽጉ ብቻ ነው ያወሯችሁ እንጂ ክርስቶስ እንደብቀንባችኋል። እግዚአብሔር ይቅር ይበለን። ለዚህ ነው ክርስቶስን ካላገኘ ነው ህይወቱ ህይወታችን ሆኖ ካልለወጠው የክርስቶስ ህይወት የኛን ህይወት ካልዋጠው ካልቀማ ካልገደለው በስተቀር እሱ በእኛ በትንሳኤ ኃይል መኖር ካልጀመረ በስተቀር የተገለጠ ዓለማችን እግዚአብሔርን እየመሰለ መኖር አይችልም። ማስረጃው ምንድነው? ማስረጃ ቄስ ፍቄ እግዚአብሔርን እየመሰለ ላለመኖራችን ማስረጃው ምንድነው ካላችሁ፣ አትሰደዱ። ብትመስሉ ኖሮማ አትሰደዱ ነበር። አትሰደዱ እንዴ? ምን ማለት ነው? ያው በየቀኑ በሚዲያ ምናምን እንሰደብ የለ እንዴ ካልከኝ፣ በየቀኑ በየሚዲያው የተሰደብከው እግዚአብሔርን ስለመሰልክ አይደለም፣ ዓለማዊ ስለሆንክ ነው። ሌባ፣ አጭበርባሪ ምናምን እያሉ የሰደቡ እግዚአብሔርን እየመሰሉ የሚኖሩ ሰዎች ስድባቸው እሱ አይደለም፣ ስደታቸው እሱ አይደለም። አያችሁ፣ ይኮንናሉ። ጨለማን በብርሃን ስለሚገልጡት የጨዋ ህይወታቸው የተዛነፈን ዓለም ስለሚኮንን ነው ከኩነና ተነስተው የሚቃወሟቸው። አሁን ግን ተመሳስለሃል። ከዓለማዊ በታች የሆነ ህይወት ተገኝቷል። በየት? በአካሉ በቤተ ክርስቲያን ውስጥ። ይህንን ውርደትና ዝቅጠት ምን አመጣው ካላችሁ፣ በዓለም የማይገፋን ህይወት ዓለማዊ የሆነ ዓለም የምትጨብጠው ምን ተለያችሁ? አንድ ነን እኮ እስኪሉን ድረስ አያችሁ። እኛ እነሱ ሰፈር መጠን ከማንነታቸው የተለየ መልክ ያጡብን ለምንድን ነው ከተባለ፣ በእውነት በክርስቶስ እግዚአብሔርን እየመሰሉ መኖር የሚባለውን ፕሪንስፕል ስለ ሰዓት ነው። ልጁ ህይወት ነው። ኦኬ፣ ይህንን እንመልከት። ታዲያ በክርስቶስ መሆን እግዚአብሔርን መምሰል የሚባል የህይወት ምልልስ ባለቤት ጋር ካደረሰን፣ ይሄ እግዚአብሔርን የሚመስል ምልልስ ደግሞ በተገለጠው ዓለም ላይ ይገፋናል። አያችሁ፣ ይሄ ክርስቶሳዊ ህይወት እግዚአብሔርን የሚመስል ህይወት በዓለም ውስጥ ቦታ የለውም፣ ይገፋል። ዓለም ይጨንቃታል። ገና ዓለም ስታይ የሞት ሽታ ነው የምትሸታት። ለዚህ ነው ለሚድኑ የህይወት ሽታ ነን፣ ለሚጠፉት ግን የሞት ሽታ ነን አለ። ሰው ለምን ይገፋኛል ካልክ፣ አንተን ሲያይ ሞት ሸተተው። ምን ማለት ነው? ውድቀቱ ታየው፣ አይረቤነቱ ታየው፣ የጠፋ መሆኑ ታየው። ስታንዳርዱን ነው የምትፈጠፍጥበት። ስለዚህ ይቃወመሃል። አንድ ሰው ተናግሮ ሲጨርስ አንተ በተራ የተሻለ ስትናገር እንደሚናደደው ማለት ነው። እና ያወርደዋል የተገለጠ ህይወታችሁ። ይሄን ነው የሚናገረው። እንዴት እናምጣው ታዲያ? እንዴት እናምጣው? ይህንን በክርስቶስ ብቻ የሚገኘውን እግዚአብሔርን የሚመስል ምልልስ እንዴት እናምጣው? ቀጥሎ ይመክረዋል። ጢሞቴዎስን ይሰደዳለሁ። ነገር ግን አያችሁ፣ በክርስቶስ እግዚአብሔርን እየመሰሉ የሚወዱ ሲሰደዱ፣ እዛው ቀበሌ ውስጥ ደግሞ ክፉዎች ሰዎችና አታላዮች እያሳቱና እየሳቱ በክፋት እየባሱ ይሄዳሉ። የሚገርም ነው። ሁለት አይነት ሰዎች ታያቸዋል። የመጀመሪያው በክርስቶስ እግዚአብሔርን እየመሰሉ የሚወዱ ላይፍ ስታይላቸው በክርስቶስ በኩል እግዚአብሔርን መምሰል የሚባል አቅም ጋር ስላመጣቸው ያ ምልልስ እንደ ጥፋት ታይቶ የሚሰደዱ ሰዎች አሉ። እዛው ክልል ውስጥ አሁን ከቸርች ውጭ ስላለው ዓለም አይደለም የሚናገር፣ እዛው ቸርች ውስጥ ደግሞ ክፎች አሉ። ምን ነው የሚያደርጉት? ያስታሉ፣ እያሳቱ በክፋት እየባሰባቸው ይሄዳሉ። ሁለቱም ያሉት እዛ ውስጥ ነው። ክርስቶስን የሚገልጡ አሉ፣ እንደገናም ደግሞ ያንን ህይወት የሚያስቱ እያሳቱ በክፋት እየባሱ ደግሞ የሚሄዱ አሉ። ባይ ዘ ወይ ከምንጊዜም በበለጠ ክፋት የባሰበት ከምንጊዜም በበለጠ ስህተትና አሳቾች እየተጉበት ያለበት ዘመን እንደዚህ ዘመን ያለ አይመስለኝም። ማለት ድሮ መሰረታዊ የሆኑ ነጥቦች ናቸው እንደ ስህተት የሚያዙ፣ አሁን ግን ሁሉ ነገር ስህተት ነው። በየቀኑ ስህተት ነው። እያንዳንዷን የህይወት ስርዓት እንስትባታለን። እና ይገርመኛል። ድሮ እኮ አባቶች በአሬው ዘመን ለምሳሌ ነው ክርስቶስ የሚባለው ትምህርት ላይ ሆን ብለው ዋናው ነገር ላይ ነው የሚሳተው። ስህተት ብለን የምንጠራው እሱን ነው። አሁን ግን ሁሉ ስህተት ይሆናል። ስናገባ ስህተት፣ ስንወልድ ስህተት፣ መዝሙራችን ስህተት፣ ሁሉም ስህተት ያደርገዋል። ይሄ የሚያሳየን ስህተት ብሷል ነው። ድሮ ክርስቶሎጂ ላይ ብቻ ነበር ስህተቱ፣ ሌላ አታዩትም። አሁን ግን ሁሉ ነገር አስቶታል። ሁሉ ነገር የተገለጠ ዓለማችን፣ የጋብቻ ዓለማችን፣ የህይወት ዓለማችን፣ የስራ ዓለማችን፣ የኢኮኖሚ ዓለማችን ሁሉን
ወጥቷል። ይሄ የሚያሳየው ምንድነው? አሳቾች እያሳቱ ስለጨክ ስለበዙ ነው ይበዛሉ ይላል። አታላዮች እያሳቱና እየሳቱ በክፋት እየባሱ ይሄዳሉ። አያችሁ፣ ክፋትና ስተት አሳችነት እየባሰ ሲሄድ ሁሉ ነገራቸውን ከጤናማው የመጽሐፍ ቅዱስ ትምህርት መገንጠል ይጀምራሉ። ሁሉ ነገር አንዳንዶች ከቸርቻቸው ጋር ራይት የሆነ ፖዚሽን የላቸውም። ሲፈልጉ ይመጣሉ፣ ሲፈልጉ ይቀራሉ። ሲመጡም ደስተኛ አይደለም፣ ሲቀሩም አይቀራ ይላቸውም። ለምን ካላችሁ ስተት ነው። እውቀቱ ምን ያርጓቸዋል? በመምጣት የሚገኘውን በመቅረት የሚፈጠረውን ጉለት እንዳይረዱ አድርጎ የእውቀት ዓለማቸውን አደንዝዞታል። ስለዚህ ሁሉ ነገር ስተት ነው። እያንዳንዱ ነገር ስተት ነው። በጣም ከባድ ነው እና እየባሰ ይሄዳል ካለ በኋላ አንተ ግን በገላትያ ቤተክርስቲያን እንግዲህ የጤናማን እውቀት የሚቀማ ሌላ እውቀት ነው የገባው። ስለዚህ ለጢሞቴዎስ ይለዋል፣ አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ነው ይለዋል። አያችሁ፣ የተማርኸው የተረዳኸው እውነት አለ እዛ ላይ ጸንተህ ቆም ነው የሚለው። ያን ራይል ረግጠህ ቆም፣ ማንም እንዳይቀማ ተጠንቀቅ። የተማርከው አለ፣ የተረዳኸው አለ፣ እዛ ላይ ጸንተህ ቆም ብሎ ሲመክሮት ትመለከታላችሁ። ይህ ክፋት ይመጣል፣ ልታስቀሩት አትችሉም። አሳቾች አሉ፣ ነፃ ልታወጣቸው አትችሉም። ነገር ግን በአንተ ህይወት ላይ በአንቺ ህይወት ላይ አላማቸው ከግብ እንዳይደርስ ግን ይህን ምክር ይመክራል ጳውሎስ። አንተ ግን በተማርከውና ገባኝ ብለህ በተረዳኸው በተቀበልከው ጤናማ ትምህርት ላይ ጸንተህ ቆም፣ ጸንተህ ኑር። ከማን እንደተማርከው ታውቃለህና። ይሄ ኮንፊደንስ ይገርመኛል። የተማርከው ቀድሞ የተቀበልከው እውነት ከማን እንደሆነ ታውቀው፣ ምንጭም ታውቀዋለህ። ከኔ ከራሴ ነው የተማርከው ማለት ነው። ትምህርቴን አይተሃል ይለዋል በሌላ ቦታ ላይ። አካሄዴን አይተሃል፣ ኑሬን አይተሃል፣ ትዕግስቴን አይተሃል፣ መከራዬን አይተሃል፣ ፈተናዬን አይተሃል። አያችሁ፣ ያላሳየው የለም። ሰጥቼሃለሁ፣ እኔ ጋር ያለ እውቀት አንተ ጋር ደርሷል። ስለዚህ ከማን እንደተማርከው ታውቃለህና ምን አርግ? ጸንተህ በተማርከውና በተረዳኸው እውነት ኑር። ኑር፣ ጸንተህ ኑርበት ነው የሚለው። ለመሰላችሁ የሐሰት ትምህርት የሚቃወመው ኑሯችሁን ነው ማለት። አንድን የኑሮ አይነት ሊቀማህ ሲፈልግ ትምህርት ነው የሚሰጠው። እርግጠኛ ነው ኑሯችሁን የሚበዝርዝበት ጉልበት ትምህርቱ እንደሆነ ያውቃል። ስለዚህ ጳውሎስ የሚለው ምንድን ነው? አሳቾች እያሳቱ በክፋት እየባሱ ይሄዳሉ፣ አንተ ግን በተረዳውና በተማርከው እውነት ላይ ኑር። ምክንያቱም የተማርከውና የተረዳው እውነት ላይ ካልጸናህ በስተቀር ኑሮ ጥቃት ውስጥ ይወድቃል ነው የሚለው። ኑሮ ጥቃት ውስጥ ይወድቃል። ትምህርትና መረዳት ነው ኑሮን የሚገልጠው። ስለዚህ ለምሳሌ የእናንተን ኑሮ መለወጥ ከፈለግኩኝ የእናንተን እውቀት መቀየር ነው ያለብኝ። እውቀታችሁን ከቀየርኩት ኑሯችሁን ቀየርኩት። ቀስ ብሎ ኑሯችሁ ይቀየራል። ስለዚህ አሳቾችና ለዋጮች፣ ወንጌል የሚበርዙ ሰዎች ኑሯቸውን የሚቀይሩበት ጉልበታቸው ትምህርታቸው ነው። ለጢሞቴዎስ ይለዋል፣ የአሳቾች ስህተት አንተ ጋር እድል ካገኘ ኑሮህን ጥቃት ይወስደዋል። እግዚአብሔር መምሰል የሚባለውን ያን የኑሮ ዘይቤ ያናጋብሃል። ስለዚህ በተማርከው በተረዳኸው እውነት ላይ ጸንተህ ኑር። እውነቱ ላይ ከጸና ኑሮ ላይ ትኖራለህ፣ አይቀብድህም። ከማን እንደተማርከው ታውቃለህና። ቀጥሎ ያለውን ስሙ። ከሕፃንነትህ ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጽሐፍት አውቀሃል። ፍሮም ዘ ቢግኒንግ፣ ከሕፃንነትህ ወራት ጀምረህ ክርስቶስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉ መጽሐፍቶችን ከሕፃንነትህ ዘመን ጀምረህ ለይተህ አውቀሃል። በደምብ ስማኝ፣ ስለ ዊዝደም ነው የሚናገረው። ትልቅ ጥበብ ምንድን ነው ካላችሁ ትምህርት የሚሰጡ መጽሐፍት ምንጭ ማለት ነው። የእውቀት ምንጭ ናቸው። ብዙ መጽሐፍቶች አሉ። ሁሉም መጽሐፍቶች ግን ክርስቶስን በማመን ወደሚገኝ መዳን አያመጡም። አንብባቸው መዳን ጋር አያደርሱም። ሁሉም መጽሐፍ መዳን ጋር አያመጣም። ሁሉም አስፋልት አንድ ግብ ጋር አያደርስም። ልክ እንደዛው ከልጅነት ዘመን ጀምረ ከብዙ መጽሐፍቶች፣ በእኛ ቋንቋ ከብዙ ትምህርቶች መካከል ክርስቶስን በማመን ወደሚገኝ መዳን የሚያመጣውን ጥበብ የሚሰጠው የትምህርት አይነት የቱ ነው የሚለውን ለይተህ አውቀሃል ይለዋል። ዛት ሚንስ ማቹሪቲ። ማቹሪቲ ብስለት ማለት ምንድን ነው ካላችሁ፣ ለሁሉም አሜን፣ ለሁሉም መዝለል፣ ለሁሉም እልል ማለት አይደለም። አንዳንዱ የተነቃቃ የሚመስለው ለሁሉ ሲያፏጭ፣ ለገባው ላልገባውም። አንዳንዱ እኮ አይታችኋል፣ የሚጨፍረው እኮ ሙዚቃው ዘማሪውን ደብቆታል። ድምፁ እኮ አይሰማም፣ ዝም ብሎ ነው የሚዘለው። በቃ ገብቷችኋል? ምን እንደተዘመረ እንኳን አያውቀውም። ለምን ታውቃላችሁ? የኛ የአንዳንድ ፕሮግራሞቻችን ከጣሪያ በላይ የሚጮህ ስፒከርና ሙዚቃ ስለሆነ ያለ አይሰማንም። ልጁ የሚዘምረው ነገር አይሰማንም። ግን በቃ ልማድ ስለሆነ እንዘላለን። ጋድ
ሲቀነስልኝ ምን እየተዘመረ ነው ለማለት ትግስት የሌለው ስብስብ ነው አንዳንድ ቦታ ማየው እደነቃለሁ ሲንሽ ቀነስ አድርገው እንኳን ለማለት ድፍረት የሌለው አመራሩ ላይ ይቻለውና ይሄን ነው ያወራለሁት ለሁሉ አትዘልም መጽሐፍት ሁሉ ህይወት አይሰጡህም ስብከቶች ሁሉ ይሄን ጥበብ አያገናኙህም የምትማረው ትምህርት ክርስቶስን በማመን ወደሚገኝ መዳን የሚያደርስ ጥበብ ካልሰጠህ አደጋ ውስጥ ነህ ስለዚህ እኔ የምናገረው አንተ ግን ከልጅነት ዘመን ጀምረ ክርስቶስን በማመን ወደሚገኘው መዳን የሚያደርስን ጥበብ ሊሰጡ የሚችሉ መጻሕፍትን ለይተህ አውቀሃል መርጣቸዋል ማለት ነው ምን አይነት መጻሕፍትን እንደምትጠጋ ከምን አይነት መጻሕፍቶች እንደምትርቅ አውቀሃል ነው የሚለው ለሁሉ ክፍት አይደለህም ትመርጣለህ በክርስቶስ ወደሆነ መዳን የሚያደርስ ጥበብ የሌለባቸውን መጻሕፍቶች አትጠጋቸውም ባካችሁ ለሁሉ ክፍት አትሁኑ ለሁሉ ጮኻችሁ አትችሉትም ትጎዳላችሁ እምሰማው ትምህርት እምዘምረው መዝሙር ማሰላሰለው ማሰላሰል ጥበብ ይሰጠኛል ወይ ምን አይነት ጥበብ ክርስቶስን በመውደድና በማመን ወደሚገኝ መዳን ያመጣኛል ወይ አየ አንብዮስ ጨረስ የሚቀርልኝ ክርስቶስ ነው ወይ ሰምቼው ጨረስ እማተርፈው ክርስቶስ ነው ወይ የሚለው ነገር ጥያቄያችን ሊሆን ይገባል ይሄንም እናገራው ክርስቶስን በማመን ወደሚገኝ መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጻሕፍት አውቀሃል ቀጥሎስ የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብን ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል አያችሁ ቤኔፊቱን ይናገራል የእግዚአብሔር ሰው ነኝ ካልን የመጀመሪያው ይሄ ምንድነው ስታንዳርዳችን ይሄ ነው የእግዚአብሔር ሰው ፍጹም እንዲሆን አያችሁ ፍጹም የሆነ ህይወት ለበጎ ሥራ ሁሉ የተዘጋጀ ህይወት የሚባል ነገር አሜን አሜን ስለተባባለን አይመጣም የእግዚአብሔር መንፈስ ያለበት መጻሕፍት ያስፈልገናል የእግዚአብሔር መንፈስ ያለበት ስብከት የእግዚአብሔር መንፈስ የተሞላ መዝሙር የእግዚአብሔር መንፈስ የተሞላ ስብከቶች ያስፈልጉናል ለምን ሲባል ለትምህርት ይጠቅመናል የእግዚአብሔር መንፈስ ያለበት ለትምህርት ይጠቅመናል ለተግሳጽ ይጠቅመናል ልብን ለማቅናትና በጽድቅ ላለ ምክር ደግሞ ይጠቅማል ብሎ ጢሞቴዎስን ወደ መጽሐፍት አይነት ሲገፋው ተመለከታላችሁ እንግዲህ ጢሞቴዎስ ወደ መጽሐፍት ከተገፋ መጽሐፍት ምንድናቸው ሲባል ዕውቀትን የምትዘግኑባቸው ገበታዎች ናቸው ስለዚህ የተጠጋችሁት የዕውቀት አይነት መጽሐፍት ይባላል ጢሞቴዎስ ከመጽሐፍት ተቀብሏል እንደገና ደግሞ ከክርስቶስ አገልግሎት ጤነኛ አገልግሎት እጅ ተቀብሏል እና ወዳጆቼ ዕውቀት እንዳይለወጥ በክርስቶስ የጀመራችሁት ህይወት ወንጌልን በሚያጣመሙ ሰዎች እንዳይጣመም ጥመት እንዳይገኝበት ትምርቱ ከተጣመመ ውጤቱ ህይወት ላይ ተጣመው ስለሚልልስን ስለሚቃኘው ወደ ተጣመመ ምልልስ የሚያደርስ ጠማማ ትምርት እንዳያገኝን ከተፈለገ የጳውሎስ ምክር ይህ ነው ከህፃንነት ወራት ጀምሮ ክርስቶስን በማመን ወደሚገኝ መዳን የሚያደርስ ጥበብ ያለባቸውን መጻሕፍት ለይቶ ማወቅ ነው እምሰማው ትምርት ወዴት ይወስደኛል እየሰማሁት ያለው ዕውቀት ወዴት የሚያደርሰኝ ነው? ምን አይነት ጥበብ ነው ያገናኘኝ ያለው? ሊጠየቅ የተገባ ጉዳይ ነው። ልጅነት በዚህ ካልታከመ በስተቀር ከባድ ነው። ሁለተኛ እንደ እግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ የሚያደርገን ልብን ለማቅናት ለተክሳት ለምክር የሚጠቅሙ መጻሕፍቶች አሉ። እነማ ሲባል በእግዚአብሔር መንፈስ የተጻፉ that means ባይብል ነው በእግዚአብሔር መንፈስ የተጻፉ መጻሕፍቶች ባይብል ለአንዳንዶች አንድ መጻሕፍ ይመስላቸዋል 66 መጻሕፍቶች ናቸው አንድ ላይ ተጠረዘው ነውና መጻሕፍት ነው ለዛ ነው ስለዚህ እነዛን ጊዜ ስጠዋቸው ቀጥሎ የእግዚአብሔር መንፈስ ያስነሳቸው ያለባቸው ያፋቸው ቃል ሰምታችሁ ስጨርሱ ክርስቶስን የሚያገኙላችሁ ከክርስቶስ ጋር የሚያጣብቋችሁ አይነት ጥበበኛ የሚያደርጓችሁን ትምህርቶች የሚገኙባቸውን ለዩ ለሁሉ አሜን ለሁሉ ጆሮን ለሁሉ ልብን መክፈት ከባድ ነው ሁሉን ያስገባ ሁሉ አይደክመውም ሚገባው ለይቶ መርጦ የሚያስገባ ግን ያጠብብ ነው የግላትያ ሰንፍና ከዚ ይሄንን አስካውን ያወራነውን ባለመጠንቀቅ የተገኘ ክርስቶስ የተሳለ ክርስቶስን እንደገና የማጣትን አደጋ በዜሮ እንደገና ምጥ ይዞኛል ስኪል ድረስ የሐዋርያትን ዓለም አገልግሎት ምጥ ውስጥ የከተተ ስንፍናን የሰነፈችበት ጉዳይ ምንድነው ለዋጮች መግባታቸው ነው ጤናማውን ትምርት የሚያጣመሙ አንዳንዶች መግባታቸው ነው ወዳጆቼ እንግዲህ ዛሬ ባጭሩ እንዲገባን የፈለኩት ነገር ምንድነው ጤናማው የክርስቶስ ህይወት እናንተ ጋር
ተገኝቶና ተስተውሎ ህይወታችሁን ለውጦት እግዚአብሔርን መምሰል የሚባል ህይወት ቁንጅና ጋር እንድትደርሱ ከተፈለገ እነዚህ መሰረታዊ ነገሮች ያስፈልጓቸዋል። አንደኛ የእግዚአብሔርን የተቀየሰማችሁትና የተማራችሁትን እውነት ላይ ጸንቶ መኖር የሚባል ኃላፊነትን መወጣት። ቀጥሎ ደግሞ ይሄ ትክክለኛ መንፈስ ያለባቸውን ትምህርቶች፣ የእግዚአብሔር ሐሳብ ያለባቸው መጻሕፍቶች ለይታችሁ ማወቅ። ሁሉም መጻሕፍ ማንበብ አዋቂ የሚያረጋቸው መስላችሁ ሰዎች አሉ። አይደለም፣ ሁሉም መጻሕፍ አንብቦ አይደለም። ለይተህ አውቀሃል የሚለው ከብዙ መጻሕፍቶች መካከል በክርስቶስ ኢየሱስ የሚገኘው መዳን የሚገኝበትን ጥበብ የሚሰጡንን እነዛን የመጻሕፍት አይነቶች ለይቶ ማወቅ፣ እነሱ ላይ መትጋት መሰረታዊ ኃላፊነታችን ነው የሚለውን እንድታይዙት ይሁን። የዛሬ ምሽታችን እንግዲህ ይሄን ያህል ከተናገርኩ ይበቃል። እዚህ ላይ መቆማችን ጥሩ ነው።